መገረዘን ምንም እንዲ እንዳልኩ ሪፖርተሩም ካሜራማኑም አንድ ሲሆን አሁን እኔ ሸክላት ሹፉን ይያልኩ ከቤት ይትሻላል ይያልኩ ያሰብኩ ነው መለስከኝ በእውነት መጣችኩ መቼ ትናንት ለሊት ሹልቃ ደብር እኮ አልገባውም በውጭ ነው ሰልም ይወጣ አውጭ ቀረን ዛሬ ደብሩን እንግዲህ ቅርበሩን ብለን በሩ ላይ ተመለሰ አበሩ እኮ ነው አሃ ማለት ከ40 ሜትር አላለፍንም ነው አረ ተው ሰንብቶ የመጣና አብሮ የሰነበት አንድ ነው እኔ ባላስቸግር ሰይጣን አሳሳተኝ ባይሆን ጥሩ ነበር ፈረላውስ አንተ እንግዲህ ተመርምራን ሄደች ስትመጣ ላየው ነው ሆቴል ላይ ከረመች የሆቴል ላይ ከረመች እንግዲህ ምን ይባላል ይወጣው ልቡ ነው ኩላሊቱ ዋና ሷም ዋና ናት 1 ሚሊዮን አሰራት አንድ ማገጫው ኩላሊቱን ማውጣው ይያለ አረብ ሀገር ድረስ ስለጣፋይ ነው አንድ ቢያንስ አንዱን ቢያንስ ይቀንሱ በኋላ አይ አይዋይ ደሙ ረግቶላል ታውንጅ እሺ ከዛስ ኩላሊት ሁሉም ደና አትላፍ እዚህ ጋር ይሆን ነገር ያመኝ ኖ ምናምን ማሽናቸው ተበላሽቷል ትላልኩ እግዚአብሔር ማርያም በጣም ያበሳጭ ሐኪም ቤት ማለት እንደዛ አሞህ ኮንፊው ነገሩኛ ይሄ ኢንተርኔት ላይ የምናየው ምናምን ምን ሰማውም ያ ነገር ነው ጭንቀት የሚለቀበል አይ እኔ ክሪቲካል ይሆን እንትን አልነበረም ዝም ብሎ በዛ ከሆነ ነገር ሲሰማ ኡትራል ስካውር ለትሬንች ላይፍ ሊፍ ነው ላይፍ ምን ዋን ይሄ ዋ ማጭራጨው አዛ የለከው ያመጣ ማሽ ተነከረ ሳምባውን አኖርልኝማ አንድ ቆንጆ ይወሻልች ልጽደቅባት ዛሬ ቢያንስ የኔ ቆንጆ ልበል ለምን ዱብ ነው የሚሰጠው ለዱብ ማኑ ይሄ እንዴት ዱብ ነው የሚሰጠው አይበላ ዋ ታመረም ነገር ሳምባ እኮ ነው ያልኩኝ አስረዳኛ ታዲያ አስረዳኝ ነው እኮ የኔ አነጋገር አይ ሳምባ ወህዶ አጣፍ ይወሰለ ወዲዮ ስለሚወጣ ስለሚለጠፍ አይራባም ያው ሻውዲ አንጆ ታጥፎ ልምን ነው አዎ ብዙ ዝንዝ አይራባ አይሰጠም አሁን ያው ነው እንት አጥንቱ ነው ይራኒያሎስ ዶምን አረጋለሁ እንደማንም ቢጠቀፈል አረ እኔ ምን እኔ እኮ ዛሬ እየሰማሁ እኔ ጋር ስታርፍ ልጅ ተገኘ ይጋንጂ ሳግንቴ አገኘ አዎ ወርቁ አረ ደም ግን ሆና ሊታጠበው አይደል ይሄ ዋናው ገና እንደ ገብርኤል በኋላ ወርቁን ተጠንቀቀህ እንደ እንት እንዳይ ወርቁን ተጠንቀቀህ ያኛውን ወርቁን ማለቴ ነው አስፈው ወርቁን ተጠንቀቀህ ማለቴ ያኛውን ወርቁ ማለቴ ነው ያሞቱን አይደል ማን ነው እንዲባዩ ክፈል እንጭናለን እኛ ችግር የለም ክፈል መጫን ነው እንጂ እኔ መላክ አልችል እንትን አለም ዳውንሎድ አላደርግም ዝብ እዛው ላይ ኢንስቶል ስለማደርገው ብዙ ሞባይል ላይ ቀጥታ ማለት ነው ልባለሁ አላውጣውለሁ እሺ ችግር የለውም አዛው ላይ ጭንላህል ሞባይል ላይ እሺ የስሙ ተፈልና በቃ መሰግና ያራ አስ የስሙ ተፈልና አይ ይሻላል ልክ ነገር ነው እንደዚህ ይችላል እስቲ ለንሰል
ነገር እየቆራረጥኩት ነው እንጂ ዩቲዩበር ቪወር 10 ደቂቃ በላይ አሁን ደግሞ እንትመለከቱት ያጠባ ሄደቱን ነው ደሙ የረጋበት ምክንያት ምንድነው የበላው ደመ ነፍስ ስለሆነ ነው ምንድን ታረጋው ምትከብ ይሄ ቻናል አክሊን ደቃልና ምን ችግር አለው እሺ እዚህ ጋር አስተካክዬ ቁጭ አርጋትና ራሷ